እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ከለር ኮዲንግ ኦፍ ሬዚስተርስ የሚል ወይም ደግሞ የሞጋጅ ሬዚስተርስ ምንላቸው ሞጋጅ ወይም ከል ልንላቸው እንችላለን የነሱን የቀለም ቅብ ኮዳቸው ምን ይመስላል ወይም ደግሞ ያ የቀለም የተቀቡት ቀለም ምን አይነት ነገር ይነገረናል የሚለውን በደንብ አድርገን የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ ብዙ ኤሌክትሮኒክስ መሳሪያዎችን ምናልባትም እንደዚህ ውስጣቸውን አይታችሁ የምታውቁ ከሆነ ውስጥ ላይ ልክ እንደዚህ እንደምታችሁ በከለር ያሸበረቁ የተለያዩ ነገሮችን እዚህ ውስጥ ታያላችሁ ማለት ነው። ስለዚህ ቀለም የተቀቡ እነዚህን ነገሮች እንደዚህ አይነት ነገሮችን ሬዚስተርስ እያልን እንጠራቸዋለን ማለት ነው። ስለዚህ እነዚህ ሬዚስተርስ መጀመሪያ ምንድን ነው ጥቅማቸው? በዛ ላይ ደግሞ ቀለም እንደዚህ መቀባታቸውስ ምንድን ነው? ምክንያቱም ቀለም ስንቀባ እንግዲህ አስቡት ኮስት ነው ወይም ደግሞ ብዙ ማቴሪያል ያስወጣናል። ይህንን ነገር ሁሉ ለመቀባት በጣም ብዙ ጊዜም ይወስዳል፣ ብዙ አይነት ነገር ወጪ ያስወጣል። እና ስለዚህ ይሄ የሚቀቡበት የራሳቸው የሆነ ቴክኒክ እና የራሳቸው የሆነ አላማ አለው ማለት ነው የሚቀባበት ሁኔታ። ስለዚህ ይህንን በደንብ አድርገን የምናይበት ነገር ይሆናል ማለት ነው። ስለዚህ ከዚህ በኋላ ኤሌክትሮኒክስ ውስጥ ስታዩ እንደዚህ አይነት ነገሮች ለምን እንደሆነ ምን ማለት እንደሆነ ምን ያክል መጠን እንዳላቸው እያንዳንዳቸውን ነገሮች ምን ማድረግ ትችላላችሁ ማለት ነው፣ አንደርስታንድ ማድረግ ትችላላችሁ። ስለዚህ ይህንን ኤሌክትሮኒክስ ጋይታች ከሆነ ልክ እንደዚህ አይነት ነገሮች ይኖሩናል። በተለያየ መጠን እንደዚህ በክብ ዙሪያውን ይቀባሉ ማለት ነው። ዙሪያቸውን በእንደዚህ አይነት የተለያዩ የቀለም ስብጥሮች ይቀባሉ ማለት ነው። ስለዚህ መጀመሪያ ሬዚስተርስ፣ እነዚህ ነገሮች ሬዚስተርስ እንላቸዋለን። ሬዚስተርስ ማለት ምንድን ናቸው የሚለውን ስናይ ሬዚስተርስ አር ኤሌክትሪካል ዲቫይስ ሜድ ቱ ሬዚስት ኦር ሬዲዩስ ኤሌክትሪክ ከረንት ፍሎ ይለናል። እንግዲህ በደንብ እዩት። ሬዚስተርስ የምንላቸው ወይም ሞጋጅ እያልን የምንጠራቸው ወይም ደግሞ ከል እያልን የምንጠራቸው ነገሮች ምንድን ነው ስራቸው ማለት ነው፣ ኤሌክትሪክ በዛ በኩል እንዳያልፍ የኤሌክትሪክ ከረንት ፍሎውን የሚያልፈውን የከረንት መጠን ለመቆጣጠር የሚረዱ የኤሌክትሪካል ማሽን አይነቶች መሆናቸውን በደንብ ማየት እንችላለን ማለት ነው። ስለዚህ ልክ የተቀበሉትን ኤሌክትሪክ አሁን እንግዲህ አስቡ ቴሌቪዥን ሊሆን ይችላል። እንግዲህ ቴሌቪዥን ቀጥታ የተቀበለውን ከረንት ሙሉ በሙሉ ወደ እያንዳንዳቸው ማቴሪያሎች አያስተላልፍም። ለምሳሌ ምን ሊኖር ይችላል? ስፒከሩ አለ አይደል? ድምፁን የሚያወጣ ወደ ስፒከሩ የሚላክ አለ። ከዛ ምስሉን የሚሰራልን አለ። ምስሉ እንዲታየን የሚያደርግልን ነገር አለ። ስለዚህ የተለያዩ ነገሮች አሉ እዛ ውስጥ ይህንን ኤሌክትሪክ የሚጠቀሙ በጣም ብዙ ማቴሪያሎች አሉ ማለት ነው። ስለዚህ ለነዛ ሁሉ ማቴሪያሎች እኩል የሆነ ከረንት አይሰጥም ማለት ነው። ስለዚህ ከረንቶቹን እዛ ጋር የሚገቡትን ከረንቶች በደንብ አድርጎ ለመቆጣጠር የሚመጣ ነገር ከሆነ ስለዚህ እነዚህ ነገሮች ስትጠቀሙ ምን ይሆናል ማለት ነው፣ የተመጠነ ከረንት ታገኛላችሁ ማለት ነው። ስለዚህ ከረንቱ ያው ለእናንተ አይደለም፣ ለእናንተ እቃዎች ማለት ነው። ስለዚህ እናንተ ለምትጠቀሟቸው እቃዎች ከረንቶቹን ለእንደዚህ አይነት ለተለያዩ ዲቫይስስ የተመጠነ ከረንት እንዲኖር ከረንቱ በትክክል መጥኖ የሚያስተላልፉ ነገሮችን ሬዚስተርስ እንላቸዋለን ማለት ነው። ስለዚህ እዚህ ጋር ያሉ ሬዚስተሮች በሙሉ እዚህ ጋር የሚቀመጡት ማለት ወደሚፈለገው አካል የሚሄደውን ከረንት ለመቆጣጠር እንዲቻል ነው ማለት ነው። ስለዚህ እንደዛ ሲሆን ደግሞ ሁሉም እዚህ ጋር እንደምታያቸው የተለያየ አይነት የከለር ሲስተም ነው ያላቸው። ከለራቸውን ስታዩ አንደኛው ለምሳሌ በቡኒ የሚቀባ ይኖራል ሲጀምር፣ ከዛ በአረንጓዴ፣ ከዛ በቢጫ፣ ከዛ በተለያዩ በሰማያዊ ከለር እየተቀቡ የሚሄዱ ሬዚስተሮች አሉ። እነዚህ ነገሮች ምን ይነግሩናል የሚለውን ነገር በደንብ ስናይ እዚህ ጋር ብዙ አንደርስታንድ የምናደርጋቸው ነገሮች እናገኛለን። ሬዚስተርን በምናይበት ጊዜ አንዳንዶቹ ልክ እንደዚህ እንደምታያቸው በክብ አይነት ቅርጽ የሆኑ ወይም ደግሞ ልክ እንደምታያቸው የተለያዩ የኪኒን የሚመስሉ ነገሮች ሆነው እሱ ላይ ቀለም ተቀብተው እንደዚህ የሚሰሩ ይኖራሉ። አንዳንዶቹ ደግሞ ልክ እንደዚህ እንደ ወረቀት ተደራርቦ ይሰራና በፕሌት መልክ ተደራርቦ ይሰሩና እላያቸው ላይ ምን ያክል አቅም እንዳላቸው ወይም ደግሞ ምን ያክል ሬዚስተር እንደሆኑ እላያቸው ላይ የሚጻፍባቸው ሊኖሩ ይችላሉ ማለት። ስለዚህ ይሄኛውም ሬዚስተር ነው፣ ይሄኛውም አይነት ካገኛቸው ሬዚስተር ሊሆን ይችላል። ስለዚህ ብዙ ጊዜ የምናገኛቸው እዚህን አይነት ሲስተም ከሆነና ቀለማቸው፣ ኮዳቸው ምን ያክል መስመር ነው እዚጋ የተሰመሩት፣ ለምሳሌ እዚጋ መስመራቸውን ቆጥራቸው ስንት እንደተሰመሩ የሚያሳየው ነገር ላይ ይችላል። ለምሳሌ የመጀመሪያው ምታት 1 2 3 4 መስመር ላይ ነው የተቀባው፣ አራት ነገሮች ላይ የተቀባ ይኖረዋል ማለት ነው። ስለዚህ እንደዚህ እያለ ይቀጥል፣ አራት ሲሆን አምስት ሲሆን ምን ማለት ነው የሚለውንም በደንብ አድርገን እናያለን ማለት ነው። ስለዚህ ይህንን ኮድ በምናይበት ጊዜ እዚህ ጋር አንድ ኮድ የምናነብበት ግራፍ ወይም ባር አለን። ስለዚህ ይሄ እያንዳንዳቸውን ሬዚስተሮች ሲቀቡ የሚኖራቸውን መጠን የሚገልጽ ዓለም አቀፋዊ የሆነ ምንድን ነው ማለት ነው ግራፍ ነው። እዚህ ግራፍ ላይ ማንበብ ትችላለች፣ ወይም እዚህ ሰንጠረዥ ላይ ቴብል ላይ ማንበብ ትችላላችሁ ማለት ነው። ልክ እዚህ ጋር እንደምታያቸው ናቸው። እንግዲህ ሲደረድር ከብላክ ይጀምርና እዩት እንግዲህ ብላክ፣ ብራውን፣ ሬድ፣ ኦሬንጅ፣ የሎ፣ ግሪን፣ ብሉ፣ ቫዮሌት፣ ግሬይ፣ ዋይት፣ ጎልድ፣ ሲልቨር እስከ መጨረሻው ድረስ ይዘረዝራቸዋል። ይህ ማለት እንግዲህ ብላክ ጥቁር ነው። ጥቁር፣ ቡኒ፣ ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ወይነ ጠጅ፣ ግራጫ፣ ነጭ፣ ወርቃማ፣ ብራማ ከለር ብለን እንደዚህ ልንዘረዝራቸው እንችላለን። ስለዚህ እያንዳንዳቸው መስመሮች በእነዚህ ቀለም ሲቀቡ ምን ማለት ነው የሚለው ነገር ለማንበብ የምንጠቀምበት ግራፍ ማለት ይሄ ነው። ይህንን ግራፍ ስታዩት አሁን እንግዲህ ከላይ እንደምታዩት ሬዚስተሯን ለምሳሌ ከቅድም አንዷን የወሰድናት ሬዚስተር እንወሰድና እዚህ ጋር ስንት መስመሮች አሉት? 1 2 3 4 መስመር ተቀብቷል አይደለ? አራት መስመር ሲቀባ ምን እንለዋለን ማለት ነው?
ፎር ባንድ ኮድ ወይም ደግሞ አራት ጥምጥም ያለው ደምብ ብለን እንወስደው እንችላለን። እንግዲህ ደምብ ወይም ኮድ በሉት በዛው በእንግሊዘኛው። ስለዚህ ወይም ምንድነው ባጭሩ አራት ጥምጥም ወይም ደግሞ አራት ቅብ ብላችሁ ልትወስዱት ይችላል። ባለ አራት ቅብ ሬዚስተር ነው ብለን ልንጠራው እንችላለን ማለት ነው። የታችኛውን ካያችሁ ደግሞ ስንት ነው? 1 2 3 4 5 ነው አይደለ? ስለዚህ 5 ስለሆነ 5 ምን ይላል ማለት ነው? 5 ባንድ እንለዋለን። ወይም ደግሞ ባለ 5 ጥምጥም ኮድ ያለው ወይም ደግሞ ደምብ ያለው ሬዚስተር ብለን ልንወስደው እንችላለን ማለት ነው። ስለዚህ እነዚህ ነገሮች እዚህ ጋር በምናይበት ጊዜ በደንብ ማስተዋል የሚኖርባችሁ ነገሮች እዚህ ጋር ያሉ ቁጥሮችና ኮዳቸው ምን ይመስላል የሚለውን ነገር ካያችሁ፣ አሁን እንግዲህ የመጀመሪያው አሁን እዚህ ጋር የመጀመሪያዎቹ ባለ 4 ባንድ ወይም ባለ 4 ጥምጥም ሲሆን የመጀመሪያዎቹ ሁለቱን ፈርስት ባንድ ኤንድ ሰከንድ ባንድ የሚሉት ጋር ነው የምታነቡት። ስለዚህ ፈርስት ባንድ ለምሳሌ የመጀመሪያው ላይ የመጀመሪያዋ ቀለም ፈርስት ባንድ ላይ ትካተታለች፣ ሁለተኛዋ ቀለም ደግሞ ሰከንድ ባንድ ላይ ትካተታለች ማለት ነው። ከዛ ሶስተኛዋ የምትሆነው መልቲፕላየር ነች። እዚህ ጋር በደንብ እዩዋት። ሶስተኛዋ መልቲፕላየር ላይ ትካተታለች። የመጨረሻዋ ቀለም ደግሞ ቶለራንስ ላይ ወይም ደግሞ እንግዲህ ምን ያክል ከፍ ምን ያክል ዝቅ ማለት ይችላል የሚለው ነገር የምታሳየን ቦታ ላይ ትካተታለች ማለት ነው። ስለዚህ ባለ አራት ባንድ ሲሆን ይሄ ይሆናል። ባለ አምስት ሲሆን ደግሞ የመጀመሪያዎቹ ሶስቱ ፈርስት ባንድ፣ ሰከንድ ባንድ፣ ሰርድ ባንድ ድረስ ይሄዳል። እስከ ሶስተኛ ጥምጥም ድረስ ይሄዳል ማለት ነው። ሰርድ ባንድ የሚሉት እዚህ ጋር እንወስዳለን። ከዚህ አራተኛዋ ቀለም የምታሳየን መልቲፕላየሩን ትሆናለች። ከዚህ የመጨረሻዋ ደግሞ ቶለራንሱን ታሳየናለች ማለት ነው። ስለዚህ ባለ አራት ሲሆን የመጀመሪያዎቹን ፈርስት ኤንድ ሰከንድ ባንድ ድረስ እናነባለን። ከዛ በኋላ ደግሞ መልቲፕላየሩንና ቶለራንሱን። ባለ አምስት ሲሆን ደግሞ የመጀመሪያዎቹን ሶስቱን ፈርስት ሰከንድ ኤንድ ሰርድ ባንድ እናነባለን። ከዛ ይሄንን ካነበብን በኋላ ደግሞ የመጨረሻዎችን ሁለቱን ደግሞ ለመልቲፕላየርና ለቶለራንስ የሚሆኑ ናቸው ማለት ነው። እነዚህ ነገሮች ምንድናቸው የሚለው እንግዲህ ውስጣቸው ላይ ጥያቄ ፈጥሮ ይሆናል። ስለዚህ ምን እንደሆኑ እናያቸዋለን እዚህ ጋር። አሁን ይሄንን ስናይ አሁን የመጀመሪያውን እንግዲህ ባለ አራት ባንድ አይደለ? ስለዚህ የመጀመሪያዎችን ሁለቱን ከፈርስትና ከሰከንድ ባንድ እናያለን። የመጀመሪያውን ስናየው ምን አይነት ከለር ነች? ቀለም ምንድን ነች? ግሪን አይደለ? ግሪን ወይም አረንጓዴ ነች አይደለ? እዚህ ጋር ስለዚህ አረንጓዴው ጋር እንሄዳለን። አረንጓዴው ጋር ስንሄድ እዚህ ጋር አረንጓዴው ፈርስት ባንድ ላይ ደግሞ አረንጓዴው ስንት ቁጥር ነው? አምስት አይደለ? ቁጥራቸውን ካያችሁት እንግዲህ ከጥቁር ሲጀምር ከዜሮ ይጀምራል። ከዜሮ ይጀምርና እስከ ዘጠኝ ይወርዳል ቁጥሩ ነው። 0 1 2 3 4 5 6 እያለ እስከ ነጭ ድረስ ሲሄድ ምን ላይ ይደርሳል ማለት ነው? ዘጠኝ ይደርሳል። አሁን እዚህ ጋር በደንብ እዩት። ለጎልድ እና ለሲሊቨር ቁጥር አልተሰጠበትም። ስለዚህ ይሄ ለባንድ ወይም ለጥምጥሞቹ አይሆንም ማለት ነው። ስለዚህ ጎልድ እና ሲሊቨር ለቶለራንስ እና ለምንድን ነው ማለት ነው ለመልቲፕላየር ብቻ ነው ልንጠቀምበት የምንችለው ቀለሙን። ከዛ ውጭ ግን የመጀመሪያዎቹ ሁለቱ ወይም የመጀመሪያዎቹ ሶስቱ ቀለሞች ላይ እነዚህን ነገር ለአምስትና ለአራት ሲሆን ማለት ነው ለነሱ ጋር ላንጠቀምበት እንችላለን። ስለዚህ አሁን አረንጓዴ ሲሆን አረንጓዴው በሚሆንበት ሰዓት እዚህ ጋር ምልክት ያደረግንበት ጋር ቁጥሩ ስንት ነው? አምስት አይደለ? አምስት። ስለዚህ አምስት ብለን እንጻፍ። ምን እንደሆነ እሱን እነግራችኋለሁ። ከዚያ ሁለተኛውን ስናይ ደግሞ ሰማያዊ ነው አይደለ? ሰማያዊ ብሉ አይደለ? ብሉ ስንት ነው ደግሞ? ብሉ ስድስት አይደለ? ስለዚህ ስድስት ላይ ይቺ ምልክት አለች። ስለዚህ አምስት። ከዚያ ቀጣይ ማን እንጽፋለሁ? ስድስትን እጽፋለሁ። ከዛ በኋላ አምስት ስድስት ብዬ ጻፍኩኝ። ከዛ እንግዲህ ይሄ ባለ አራት ጥምጥም ነው። ባለ አራት ጥምጥም ስለሆነ ቀጥታ የመጨረሻ ሶስተኛዋ የምትሆነው መልቲፕላየሩ ጋር ነው የምታነበው። መልቲፕላየሩ ጋር ስናነብ ደግሞ ምን አይነት ከለር ነው? እስ የለው አይደለ? ቢጫ ነው የሚያነበው። ስለዚህ ቢጫው ላይ ሲሄድ ምን አገኘሁ ማለት ነው? 10 ኪሎ ኦህም የምትል አገኘሁ አይደለ? ስለዚህ መልቲፕላየር አባዥ ነች። ሲባዛ ብዬ ነው የምጽፈው ማለት ነው። መልቲፕላየር ማለት አባዥ ማለት አይደለ? ሲባዛ በ10 ኪሎ ኦህም ብዬ አስቀምጣለሁ። አያችሁ? ስለዚህ ምን ማለት ነው? 56 ሲባዛ በ10 ኪሎ ኦህም ማለት እኮ ነው አይደለ? ስለዚህ 56 ሲባዛ በ10 ኪሎ ኦህም የሚያክል ምን አለው እያለኝ ነው? ሬዚስታንስ አለው። ምክንያቱም ሬዚስታንስ በኦህም አይደለም የሚለካው፣ ኪሎ ኦህም ሲሆን ደግሞ አስቡ በጣም ትልቅ ነው። ስለዚህ ኪሎ ሲሆን በ1000 የሚባዛ ማለት ነው ባጭሩ። ስለዚህ 56 ሲባዛ በ10 ኪሎ ኦህም። ከዛ ግን ቶለራንስ አለው። ቶለራንስ ስንል ምንድን ነው? ሬዚስተሮች እንግዲህ የሚሰሩበት ሬንጅ አላቸው። ከፍም ዝቅም ሊል ይችላል ማለት ነው። ለምሳሌ ኤግዛክትሊ 56 ሲባዛ በ10 56 ሲባዛ በ10 560 ነው አይደለ? 560 ኪሎ ኦህም ላይሆን ይችላል። ከፍም ዝቅም ሊል ይችላል። የተወሰነ ምን ያክል ፐርሰንት ቶለራንስ ጋር እንመጣለን? ምን ያክል ፐርሰንት? ከዛ አሁን ቶለራንሱ ጋር ስንዳይ ምንድነው ከለሩ? ይሄ ቡኒ አይደለ? ስለዚህ ቡኒ ከለር ሲሆን ደግሞ የት ጋር ያለውን እናነባለን ማለት ነው። አሁን የመጨረሻው እንግዲህ ሶሪ፣ እዚህ ጋር በምናነብበት ጊዜ ቡኒ ሳይሆን ወደ ጎልድ ከለር ይሄዳል። ይሄ ነገር ቀለሙ እንግዲህ ያው እዚህ ጋር ስዕሉን በደንብ ብለርድ ሆኖ ሊሆን ይችላል። ስለዚህ ይሄ ወደ ጎልደን ከለር ነው የሚወስደው ማለት ነው። ስለዚህ ጎልደን ከለር ላይ ነው የመደብነው። ስለዚህ ጎልደን ከለር ላይ ስንመድበው ምን ይሆናል ማለት ነው? ምን እያለን ነው ማለት ነው? ፕላስ ኦር ማይነስ። አሁን እዚህ ጋር ጎልደን ከለር ላይ ያለችው ቁጥር ደግሞ ምንድን ነች የምትለን? ፕላስ ኦር ማይነስ ምንድን ነው የሚለን? 5% አይደለ? ስለዚህ ፕላስ ኦር ማይነስ 5% ነው ማለት ነው። ያ ማለት የ560 5% ሊጨምርም ሊቀንስም ይችላል። በእነዚህ ሬንጆች ውስጥ ግን ፍሎውን የከረንት ፍሎውን መቆጣጠር ይችላል የሚለውን ነገር
የሚያሳየን ነገር ነው የሚሆነው ማለት ነው። ስለዚህ ይሄንን ስንሰራ 56 በ10 560 ሆኗል። ስለዚህ 560 ኪሎ ኦም ፕላስ ኦር ማይነስ 5%። ስለዚህ 560 5% ስንት ይሆናል? ይሄንን 560ን 5% ብትሰሩት ያ ማለት 560 ሲባዛ በአምስት አርጋችሁ ለመቶ ማካፈል ማለት ነው። እሱን ስታደርጉ 28 ይመጣላችኋል። ስለዚህ 560 ኪሎ ኦም ፕላስ ኦር ማይነስ 28 ኪሎ ኦም ማለት ነው። ስለዚህ 560 ሲደመር ወይም ሲቀነስ 28 አሁን ትንሹ 560 ላይ 28 ስንቀንሰው 532 ኪሎ ኦም ይመጣል። ማክሲመሙ ደግሞ 560 ላይ 28 እንደምራለን 592 ኪሎ ኦም ይሆናል ማለት ነው። ስለዚህ ይሄ ይያልን ያለው ይሄ ሬዚስታንስ ያለው መጠን ከ532 ኪሎ ኦም እስከ 592 ኪሎ ኦም ድረስ ባለው ሬንጅ ውስጥ መስራት የሚችል የሬዚስታንስ ወይም የሬዚስተር አይነት ነው የሚለው ነገር የሚያሳየን ነው። ባጭሩ እዚህ ከለር ኮድ ላይ ስናነብ ግን 560 ኪሎ ኦም ፕላስ ኦር ማይነስ 5% ማለቱን እዚች ጋር የተሰራችዋ ቀለም ወይም የተቀባውን ቀለም ቅብ አንብበን የምንደርስበት ይሆናል ማለት ነው። ስለዚህ እንግዲህ አስቡት፣ ኢንጂነሮች የተለያዩ ነገሮች ለኤሌክትሮኒክስ የሚሆኑ ማቴሪያሎችን ሲጠቀሙ እነዚህን ኮዶች በደንብ ይጠቀሙባቸዋል ማለት ነው። ይሄን ኮድ እንግዲህ ለማንበብም ለመጻፍም ይጠቀማሉ። የሚያመርቱ ሰዎች እነዚህን ኮዶች ይጽፏቸዋል እዚሁ ላይ። የምንጠቀም ሰዎች ደግሞ ወይም ኢንጂነሮች ሆነው ደግሞ ይህን እነዚህኛዎች ነው ሬዚስተሮች የሚመርጡና ሰሌክት የሚያደርጉ ሰዎች ደግሞ ይህንን ኮድ በማየት ለምሳሌ ግሪን ከሆነ ሰማያዊ ይሄ ሲሆን ይህን ያክል አለው ማለት ነው ብለው በዚህ ቁጥር መሰረት መግባባት ይችላሉ ማለት። ስለዚህ እናንተም ከዚህ በኋላ እንደ ኢንጂነሮች አንድ አካል ሆናችኋል። ያው ፊዚሲስትም ስለምትሆኑ ይህንን ወስዳችሁ እንግዲህ እናንተም እነዚህን ኮዶችን ማንበብ መቻል ይኖርባችኋል ማለት ነው። ስለዚህ በቀላሉ እንዴት ማንበብ እንደምንችል አይተናል። ከዚህ በተጨማሪ አንድ ኤግዛምፕል እዚህ ጋር እንጨምርና በደንብ ግልጽ እንዲሆንላችሁ ከዛ በኋላ የዛሬውን ቪዲዮችንን በዚሁ እንጨርሳለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ባለ አራት ጥምጥም ወይም ደግሞ ባለ ፎር ብራንድ ሬዚስተር ከላይ ያለን፣ ከታች ደግሞ ባለ አምስት አለን። እነዚህን ሁለቱን ቁጥሮች እንውሰድ፣ ፈጠን ፈጠን እያደረግን እንሰራለን። አሁን የመጀመሪያው ጥምጥም እንግዲህ ባለ አራት ከሆነ የመጀመሪያዎቹን ሁለቱን ነው አይደለም እንወስደው፣ ፈረስት ባንድ እና ሰከንድ ባንድ ላይ። ስለዚህ የመጀመሪያው ቢጫ ነው አይደለም? ቢጫ ሲሆን ቁጥሩ ስንት ነው? እዚህ ጋር አራት አይደለ? ስለዚህ አራትን እንጽፋለን። ከዛ ሁለተኛው ደግሞ ምን አይነት ከለር ነው ያለው? ቫዮሌት አይደለ? የቫዮሌት አይነት ከለር ነው ያለው። ስለዚህ ቫዮሌት ደግሞ ቁጥሩ እዚህ ጋር ስንት ነው? ሰባት ነው ያለው። ስለዚህ አራት ሰባት እናደርጋለን። ከዛ በተጨማሪ ደግሞ መሀል ላይ ያለችው አራት ሶስተኛዋ ከለር ደግሞ መልቲፕላየር ነች፣ ሲባዛ በስንት እናደርገው? ስለዚህ የመጨረሻዎቹን ሁለቱን ለመልቲፕላየር እና ለቶለራንስ አይደለም እንወስደው። ስለዚህ አሁን ሲባዛ በስንት እናደርገው ስንል ሬድ ነው የምናነበው። ሬዱ ደግሞ ስንት ነው? መቶ ኦሆም። ስለዚህ ሲባዛ በመቶ ኦሆም ብለን እናስቀምጣለን ማለት ነው። በመቶ ኦሆም አባዛን። ከዛ ቶለራንሱ ምን ያክል ነው? ቶለራንሱ ምን ያክል ነው የሚለውን ከለር በምታዩበት ጊዜ ደግሞ አሁን ጎልደን ነው። ስለዚህ ጎልደን በሚሆንበት ጊዜ ደግሞ ፕላስ ኦር ማይነስ ስንት እናደርገዋለን ማለት ነው? 5%። ከዚህ ይህን ስናደርግ 47 ሲባዛ በመቶ ማለት ነው አይደል? 47 ሲባዛ በመቶ ደግሞ ስንት ነው? 4700 አይደለ? 4700 ኦሆም ፕላስ ኦር ማይነስ 5 ማለት ነው 5%። ስለዚህ የ4700 ኦሆምን 5% ሲደመር ወይም ሲቀነስ ያክል መስራት ይችላል የሚለውን ሬንጅ ያሳየና ማለት ነው። በአጭሩ 4700 ኦሆም ወይም ደግሞ ምን ማድረግ እንችላለን? 4.7 ኪሎ ኦሆምን ማድረግ ትችላላችሁ አይደለ? ለአንድ ሺህ ብታካፍሉት ወደ ኪሎ ኦሆም ስለሚቀየርላችሁ ማለት ነው። ስለዚህ በዛ መሰረት እንሰራዋለን። ሌላኛው ደግሞ ከታች ያለው ባለ አምስት እንስራ። አሁን ባለ አምስቱን ስንሰራ እዩት። ባለ አምስቱን በምንሰራበት ጊዜ የመጨረሻዎቹ ሁለቱ ለቶለራንስና ለመልቲፕላየር እንተዋቸዋለን፣ የመጀመሪያዎቹን ሶስቱን ደግሞ ቁጥራችን ውስጥ እናካታለን ማለት ነው። የመጀመሪያው ምንድን ነው? አሁን እዚህ ጋር ሰማያዊ አይደለ? ሰማያዊ በሚሆንበት ጊዜ ደግሞ ስንት ነው? ለብሉ ሲክስ አይደለ? ሲክስ እንጻፈን። ከዚ ሁለተኛው ጋር ደግሞ ያለውን እዩት። ሁለተኛው ጋር ያለው ደግሞ ምን አይነት ከለር ነው? ኦሬንጅ ከለር ነው። እዚህ ጋር ስታዩት ኦሬንጅ ከሆነ ደግሞ ስሪ ነው የሚሆነው አይደለ? ስድስት ሶስት ብለን ጻፈን። ሶስተኛው ደግሞ ቢጫ ነው አይደለ? የሚያሳየን ቢጫ ደግሞ ስንት ነው? አራት። ስለዚህ ስድስት ሶስት አራት። ከዛ በስንት እናባዛው? መልቲፕላየር ላይ ሲባዛ ሬድ። ሬድ ደግሞ ስንት ነው? መቶ ኦሆም። ስለዚህ ሲባዛ በመቶ ኦሆም። ከዛ ቶሌራንሱ ምን ያክል ነው? ቶሌራንሱ ስታዩት ደግሞ ምንድነው? ቫዮሌት ነው አይደል? ቫዮሌት ሲሆን ደግሞ ፕላስ ኦር ማይነስ ስንት ነው? እዚህ ጋር የምንወስደው 0.1% ሶሪ። ስለዚህ ፕላስ ኦር ማይነስ 0.1% ይሆናል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ስለዚህ 634 ሲባዛ በመቶ ማለት እኮ ነው። 634ን በመቶ ብታባዙ ስንት ይመጣል? 63400 ኦሆም። ስለዚህ 63400 ኦሆም ፕላስ ኦር ማይነስ 0.1% ማለት ነች። ስለዚህ አሁን ቶለራንሱ በጣም ትንሽ ነው። ያ ማለት በሬንጅ በጠባብ ሬንጅ ውስጥ ነው የሚሰራው። ኦልሞስት ወደ 63400 አካባቢ ነው የሚሆነው ማለት ነው። ብዙም ከፍ ብዙም ዝቅ አይልም፣ ምክንያቱም ፐርሰንቱ ትንሽ ነው 0.1% ስለሚለም ማለት ነው። ስለዚህ ይህንን የሚያክል ነው ወደ 63 ኪሎ ኦሆም ወይም ደግሞ 63400 ኦሆም አካባቢ የሚያክል ሬዚስተር ያለው ሬዚስተር መሆኑን ማወቅ ትችላላችሁ ማለት። ስለዚህ የዚህን አይነት ሬዚስተር ካያችሁ የሆነ ቦታ ላይ ኦኬ፣ ይሄ ማለት ይህን የሚያክል ኦሆም ያክል ያለው ነገር ነው የሚለውን ነገር በደንብ መረዳት ትችላላችሁ ማለት ነው። ስለዚህ ይሄ በጣም
ሲምፕል ነገር ነው። ቁጥሮቹን ካያቻቸው ያንዳንዳቸውን ቁጥር ካያቻቸው ከብላክ ሲጀምር ከዜሮ ይጀምርና እስከ 9 ነው የሚሄደው አይደል? ከዜሮ ይጀምርና እስከ 9 ከዜሮ ይጀምርና እስከ 9 ድረስ ነው የሚሄደው። ስለዚህ እነዚህን ቁጥሮች በደንብ አድርጋችሁ መለየት ትችላላችሁ ማለት ነው። ምናልባትም እነዚህን ቁጥሮች በቀላሉ ማስታወስ ከፈለጋችሁ እኔ ተማሪ እያለሁኝ እየተጠቀምበት የነበረውን ቴክኒክ እነግራችኋለሁ። እነዚህን ቁጥሮቹን እንግዲህ እስካሁን እንዳየነው ከጥቁር ይጀምርና እስከ መጨረሻው እስከ ብራማ ድረስ ይሄዳሉ ማለት ነው። ከዛ ምን እናደርግ ነበረኛ ከጓደኞቼ ጋር ምናምን ሆነን የመጀመሪያ ፊደሎችን አሁን ለምሳሌ ጥቡ ቀብቢ ነው አይደል? ከላያችሁ ጥቁር ቡኒ ቀይ ያለ የሚሄደው የመጀመሪያ ፊደሎችን ሁሉንም እንወስድና ጥቡ ቀብቢ አስወግነው ብቀ፣ ጥቡ ቀብቢ አስወግነው ብቀ እያለን እንይዛቸው ነበር ማለት ነው ኮዶቹን። ስለዚህ ጥቡ ቀብቢ አስወግነው ብቀ፣ ይሄ በተደጋጋሚ ስለምንጠቀምበት እነዚህን ኮዶች በቀላሉ ለመያዝ እንጠቀም ነበረ ማለት ነው። ከዛ በኋላ ጥቁር ሲሆን ከዜሮ ይጀምራል፣ መጨረሻ ላይ ብራማ ላይ ሲደርስ እናቆምና እዛ ላይ ሲደርስ 9 መሆኑን እናውቃለን ማለት ነው። ስለዚህ የትኛውን ቦታ ላይ ብንጠየቅ ጥቡ ቀብቢ አስወግነው ብቀ የሚለውን ኮድ በመያዝ የተለያዩ ሬጅስተሮችን በቀላሉ ለማንበብ እንጠቀምበት ነበር ማለት ነው። ስለዚህ እኔ ኤክስፒሪየንስ ይህንን ይመስላል። ምናልባትም እናንተ በሌላም አይነት መንገድ ልትይዙ ትችላላችሁ፣ ወይም ደግሞ እንደዚህ አይነት ቴብሎችን ግራፎችን ራሱ ይዛችሁ ከዛ በኋላ ማንበብም እና ደግሞ የተለያየ ነገር ምን አይነት ነገር እንደሆነም መለየት ትችላላችሁ ማለት ነው። ስለዚህ በዋናነት እንግዲህ የዛሬው ቪዲዮችን ያጠነጠነው የተለያየ ሬዚስተሮች ሲሰጡን እላያቸው ላይ የተቀባውን ቀለም አንብበን ምን ያክል የሬዚስተር መጠን እንዳላቸው እንዴት ማወቅ እንችላለን የሚለውን በደንብ አድርገን አይተናል ማለት ነው። ስለዚህ እናንተም እንደዚህ አይነት ነገሮችን እያያችሁ ሰፋ ያለ እውቀት ይኖራችኋል። በዛም ላይ ደግሞ ሬዚስተርስ በአጭሩ ምንድን ነው ጥቅማቸው የሚለውንም ስናይ አንድ ፍሎው የሚያደርግን ከረንት ለመቆጣጠር ወይም ደግሞ በምንፈልገው መጠን ልክ ሆኖ እንዲያልፍ ለማድረግ የምንጠቀምባቸው መሳሪያዎች መሆናቸውን በደንብ አይተናል ማለት ነው። ስለዚህ ለዛሬ የተዘጋጀው ቪዲዮ ይህን ይመስላል። ሌሎች ቪዲዮዎችንም እያያችሁ ተጨማሪ እውቀት ማግኘት ትችላላችሁ። ስለዚህ ሰላም ቆዩኝ።